ሰላም እንዴት አላችሁ ተመልካቾቼ? አዲስ ናችሁ ሜላት እባላለሁ። ዛሬም በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት በጾም ወቅት እንደ ለውጥ ሊሆን የሚችል በጣም ቆንጆ የሆነ የስልስ ወጥና የአተር ሰላጣ ነው። እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁኝ ነው። ለስልስ ወጤ የሚያስፈልገኝ ግብአት ሽንኩርት፣ ቲማቲም በእርግጠኝነት ያስፈልገናል፣ በርበሬ፣ የቲማቲም ድልህ፣ መከለሻ፣ ነጭ ሽንኩርት፣ ጨውና ዘይት ናቸው። ለአተር ሰላጣ የሚያስፈልገኝ ግብአት ሸታተር፣ ሽንኩርት፣ ቃሪያ፣ ሎሚ፣ ጨውና ዘይት ናቸው። ስራዬን ስጀምር የማደርገው ነገር እንደመሰላችሁ እዚህ ጋር የፈላ ውሃ አለኝ። ቲማቲሜን አያችሁት? ሚጢጢ የሀገራችንን ቲማቲም የሚመስሉ ቲማቲሞች ተሰባብሬ ማለት ይቻላል አግኝቼ መጥቻለሁ ገዝቼ ማለት ነው። ብዙ ጊዜ አይገኙም እንደዚህ በጣም ትልቅ ነው አይደለ? ምንም እንኳን ኦርጋኒክ ቢሉም በጣም ትልልቅና ቀያይ የሚያማምር ናቸው በመልክ ማለት ነው የሚያምሩት። እኔ ግን ይሄ የሀገር ቤት ስለሚመስል በጣም ወድጄው ገዝቼዋለሁ ማለት ነው። እነሱን እንደዚህ ያደርግና ከዚህ በጀርባ በኩል ማለት ነው በዚህ ጋር ሳይሆን ግንዱ ባለበት በኩል ሳይሆን በዚህ ጋር እንደዚህ ሰንጠቅ አደረገና እንዲላጡልኝ በኋላ ላይ ማለት ነው እንደዚህ የፈላ ውሃ ውስጥ ከታቸዋለሁ። ትንሽ ነው ሰንጠቅ ማድረጋቸው ብዙ አይደለም። በመቀጠል ደግሞ እዚህ ጋር አተር አለኝ። ጨዌንና አተሬን እንደዚህ እጨምርና ጨዌን እኔ የበረዶ ቤት አተር ነው ያገኘሁት ያለኝ ማለት ነው። እሸቱን በረዶ ቤት የነበረ እሱን እንደዚህ ትንሽ ቀቀል አደርገዋለሁ። ለስላሳ ነው ታውቃላችሁ፣ ብዙ ሰዓት አይፈጅም። በጣም ጥቂት ደቂቃ ነው የሚፈጀው። ቲማቲሜ እንደዚህ እንደምታዩት ቆዳው ተገልፍፎልኛል ማለት ነው። እኔ እንግዲህ የማደርገው በመፈቅፈቂያ ቁጥራጭ እንዲኖረው ስለምፈልግ ቲማቲሙ ፈቅፍቄ ይዤ እመጣለሁ። እናንተ ከፈለጋችሁ በብሌንደር በአንድ ጊዜ መፍጨት ትችላላችሁ ማለት ነው፣ ያው እንደ ፍላጎታችሁ። አተሬም ይበቃዋል። በጣም ጥቂት 3-4 ደቂቃ ያክል ነው ያበሰርኩት ማለት ነው። እሱንም አጥልዬ ይዤ እመጣለሁ። እንዲቀዘቅዝልን እንደዚህ ያስቀምጠዋለሁ። ታጆላለ በጣም ፍርስርስ እስከሚል ድረስ አልቀቀልኩትም፣ ግን በኋላ ላይ ዳጥ አድርገዋለሁ ከበረደ በኋላ። ቲማቲሜን እንደዚህ ልጬ ፈቅፍቄ ይዤ መጥቻለሁ። ስለዚህ ሽንኩርቴን ነው የማዘጋጀው። በመቀጠል እንግዲህ ድስቴ ውስጥ ሽንኩርቴን ነው የምጨምረው። ከዛም ሽንኩርቱ በራሱ ውሃ እንዲበስልልኝ እንደዚህ አድርጌ ገርበብ አድርጌ ከድነዋለሁ ማለት ነው። ሽንኩርቴ እስከሚበስልልኝ እንግዲህ እዚህ ጋር አተሬ ቀዝቅዞልኛል። እንደዚህ አደርግና ትንሽ ጨፍለቅ አደርገዋለሁ። ታይቷል። እንደዚህ የሚያምር እንዲሆንላችሁ ልክ በፈላ ውሃ ውስጥ ጨምሩትና ከዛ በኋላ ቀዝቃዛ ውሃ ከላዩ ማድረግ አለባችሁ ከፍሪጅ ወጣ፣ ወይም ደግሞ በረዶን ብታረጉበት ቆንጆ ቀለም ይዞ እንደዚህ የሚያምር አረንጓዴ ይሆንላችኋል ማለት ነው። ይሄ የሚያገለግለው ለአተር ብቻ ሳይሆን ለብሮኮሊም ሌላም ነገር ከለሩ እንዲለቅ የማትፈልጉት ነገር ከሆነ አትክልት በዛ አይነት መልኩ መጠቀም ትችላላችሁ። በጣም እንደው ድብጥጥ አላረገውም፣ ግን አለ አይደለ እንዲያያዝ ማለት ነው። እንጀራው ላይ ሲደረግ ኩልል ብሎ እንዳይወድቅ አይታለ አይበቃል። ሽንኩርቴንም እዚህ ጋር ያለው አያችሁት፣ በውሃው በራሱ ውሃ እየበሰለ ነው። ስለዚህ ይብሰል በደንብ እንዳታርቢ፣ እሳቷን ቀነስ አደርጋለሁ። ከዛ የጀመርኩትን ሰላጣ ጨርሳለሁ ማለት ነው። እዚህ ጋር ግማሽ ሽንኩርት አዘጋጅቻለሁ። እንደዚህ ደቀቅ አድርጌ ከትፍና ጨምራለሁ። ከዛም በመቀጠል ቃሪያችሁን ከዛም ቃሪያዬን እንደዚህ ጨምራለሁ። ከፈለጋችሁ እናንተ በጣም ጥቂት ሩብ ነጭ ሽንኩርት ወይም ግማሽ ነጭ ሽንኩርት እንደ አተራችሁ ብዛት ብትጨምሩ መጥፎ አይደለም፣ በጣም ነው የሚያጣፍጠው። ያው እኔ ለዛሬ መጨመር ስላላስፈለገኝ ነው። ከዛም ዘይታችንን እንጨምራለን። እኔ የወይራ ዘይት ተጠቀምኩኝ። እናንተ ለሰላጣ የምትጠቀሙት ማንኛውም አይነት ዘይት መጠቀም ትችላላችሁ። ከዛም ሎሚያችን ነው
ሮሜን ጨምሬያለሁ። እናንተ እዚህ ጋር ጠጣጣ አለ አረረ እንዴ ንስቲ ነው አብረን በነፍስ የደረስኩበት ታቻለ። እንግዲህ የሀገራችን ሽንኩርት ቢሆን በደንብ አድርገን በውሃ ጨምረን ማብሰል ይጠበቅብናል ማለት ነው። እዚህ ግን ያው ሽንኩርቱ በአንድ ጊዜ ነው ሙትት የሚለው ምንም አያስቸግርም። ስለዚህ የማደርገው ነገር ቢኖር አሁን ዘይቴን ጨምራለሁ። እዚህ ጥግ ላይ ያለውን እንደዚህ ወረድ አደርጋለሁ። በተለይ በዚህ በእኛ በኩል ያለው ምንም አይታየንም። እዛ ፊት ለፊት ያለው ነው እዚህ አካባቢ ያለው ነው የምንጠራርገው አይደለ? ስለዚህ ያስታውስን ጥሬ እንዳይሆንብን አብሮ እንዲጠበስ ማለት ነው። ወረድ እናደርገዋለን። በሰላጣይን ስሰራ ሊያርብኝ ነበር። እስቲ ቀመስ አሁን ቆንጆ ነው ያለው። እዚህ ጋር ቆንጆ በርበሬ ያለኝ ቆንጆ በርበሬና ምን ያንሷል መሰላችሁ? ሎሚ፣ ትንሽ ሎሚ እንደዚህ አድርጌ ጨምርበታለሁ። እናንተ ከፈለጋችሁ አቺቶ መጨመር ትችላላችሁ። ብዙዎቻችሁ ደግሞ አቺቶ ስል አቺቶ ምን ማለት ነው ትሉኛላችሁ። አቺቶ እንግዲህ ማለት ያው ቪኔገር ማለት ነው። እኔ ያው በአማርኛ ስለምጠራው ነው፣ ሀገራችን አቺቶ ተብሎ ስለሚጠራ ነው። ስለዚህ ቪኔገር መጨመር ትችላላችሁ ማለት ነው በሎሚው ፋንታ። ብዙ ጊዜ ጥቅማቸው አንድ አይነት ነው። እስቲ አሁን ይቀመስ። አሁን በጣም አሪፍ ነው። ስለዚህ ሰላጣችን በዚህ ተጠናቀቀ ማለት ነው። ሽንኩርቴም ይሄው እየተጠበሰልኝ ነው። አሁን ደግሞ ነጭ ሽንኩርቴን እጨምራለሁ። እንግዲህ ስልስ ወጥ እና የዱባ ወጥ እንደ ዶሮ ወጥ አይነት ስሜት ነው ያለው። እንደ ቤተሰባችሁ ብዛት እንደምትሰሩት የስልስ ወጥ ብዛት ሽንኩርታችሁንም በዛ አድርጋችሁ ነው የምትሰሩት። ግን ያው የብዙ ጊዜ በጾም ሰዓት የሚሰራ ነው። ጨዌን እጨምራለሁ እዚህ ጋር። ከዛ ቀጥዬ የምጨምረው ቲማቲም ነው፣ የተቀፈቁትን ቲማቲም። ከዛ ቲማቲሙ በደንብ እስከሚቁላላ ድረስ ውሃውን እስኪል ድረስ እስኪያተንልኝ ድረስ አቁላለዋለሁ ማለት ነው አብሬ። በመቀጠል እንግዲህ እንደዚህ ትክትክ ብሎ ሲቁላላልኝ ቲማቲሜ እንደዚህ የቲማቲም ሳልሳዬን ጨምራለሁ። ከዛም ትንሽ የስኳር ሩብ ማንኪያ ስኳር ጨምራለሁ። ቆንጆ የሆነ ቀለም ነው የሚሰጠው። ብዙ በርበሬ መጨመር አይጠበቅብንም ማለት ነው። ስልስ የቲማቲም ድልህ ካለው ከዛ የምናደርገው እንደመሰላችሁ ትንሽ ካቁላላን በኋላ ድልሃችንን እንደዚህ እኔ 3 የሻይ ማንኪያ በርበሬ ጨምሬያለሁ። እያየሁ ጨምራለሁ። ለኔ ይበቃኛል። ይሄን የሚያክል 3 የሻይ ማንኪያ ሲቁላላ ደግሞ መልኩን ይቀይራል። ተቃላችሁ ይጠቁራል፣ ይቀላል በደንብ ማለት ነው። ሳቴን ቅንስ አርጌ በደንብ አርጌ አቁላለዋለሁ።
አሁን በርበሬ በደንብ ተቆላልቶልኛል። የፈጠጠም ሽንኩርት የለም። ስለዚህ ምንድነው መሰላችሁ ማድረገው ነው በዚህ ሁኔታ እንዳለ ቁሌት ማራዘም ታውቃላችሁ። ብዙ ክልስ ሳይሆን እንደዚህ የሚያክል ውሃ ጨምርና ትንሽ ካቆላላሁት በኋላ ይሄንን የጨመርኩትን ውሃ ትንሽ ካለደለልኩት በኋላ እንደገና በሚቀጥለው መጥቼ ትንሽ ደግሞ ጨምራለሁ ማለት ነው። ከዛ የምፈልገው ውህድ ሳገኝ ይዘቱን እንደምፈልገው ሲሆን የዛን ጊዜ ውሃ መከለሴን አቆማለሁ ማለት ነው እንጂ ስልስ ወጥ ላይ እንደዚህ ጭምር አናደርግም። ምክንያቱም ከታች ውሃ ቅርር ከላይ ሽንኩርቷና ቲማቲማ ቁጭ የምትለው እንጀራችሁ ላይ ስታውጡት በኋላ ላይ የኔ ስልስ ወጥ እንግዲህ በዚህ ይበቃኛል። እናንተ ግን ከፈለጋችሁ እንደገና ይሄንን እንደዚህ ልክ በዚህ ሁኔታ ሲለደልድላችሁ እንደገና ሌላ ውሃ መጨመር ነው የምትፈልጉበት ይዘት ድረስ ከሚደርስ ድረስ ማለት ነው። መጥፎም አይደለም፣ ቆንጆ ወጥ ነው የሚሆነው። ከዚህ ቀጠንም ቢል ችግር የለውም፣ በጣም ቆንጆ ነው። ለኔ ግን ለዛሬ ይሄን የሚያክል ይበቃኛል ማለት ነው። እንደዚህ አድርጌ መከለሻዬን ጨምራለሁ። እሳቱን ቀነስ አደርጋለሁ። እሳቴ ልዘጋና እዛው እሳቱ ላይ እተዋለሁ ዘይቱ እንዲተፋልኝ ማለት ነው። ቆንጆ የሚያምር ነው ላይን የሚማርክ እንዲሆን። ስለዚህ የስልስ ወጤ በዚህ ተጠናቀቀ ማለት ነው። ቅድም ያልኳችሁ ዘይቱን ይጥፋ ይሄንን ነው። እንደው በጣም ዘይት በዘይት ሲሆን ባይወደድም ግን አመዳም ደግሞ ሲሆን ጥሩ አለ ማለት። ስለዚህ እሳቱን ቀነስ አድርገን ተከተክ ስናረጋት የዛን ጊዜ ከውስጥ የጨመርናትን ትንሽዬ አንድም ማንኪያ ብትሆን ይወጣል ማለት ነው። ከዛ እዚህ ጋር ደግሞ ታይቻላል አረንጓዴው ሰላጣችን እንደዚህ አድርገን እናወጣዋለን። እንታምር ዛማ ምን ይጠየቃል። ይሄ ወጥ እንግዲህ ካስታወሳችሁ በጣም አንዳንድ ጊዜ ቲማቲም በጣም መቶ ፍስስ የሚልበት ጊዜ አለ አይደለ? ገበያ ውስጥ ማለት ነው። የዛን ጊዜ እናቶች እንግዲህ እንደዚህ እየሰሩ ርካሽ ስለሆነ ያበሉን የነበረው ወጥ ነው። ካስታወስኳችሁ አላቅም፣ ወይም እንግዲህ እኛ ቤት ብቻ ከሆነ የሚሰራው አላቅም አይደለም፣ ግን ብዙ ቦታ ይሰራል። በተለይ በሰሜኑ የሀገራችን ክፍል በጣም የሳልሳ ወጥ የተለመደ ነው። የሚያስብለው አተርዬ ቅድም እንግዲህ ጨፍለቅ ያደረኩት እንደዚህ ሰብሰብ ብሎ እንዲቀመጥ ነው ማለት ነው። ምንድነው ክብ ሆኖ እንግዲህ ከተቀመጠ እንደ ብይ እንዳይወርዱ ማለት ነው። የሰላጣ አይነት ስሜት እንዲኖራቸው እንደዚህ አድርጋችሁ ሰላጣችሁን ብትሰሩት ቆንጆ ነው ብዬ እላለሁ። ታይቻላል ከለሩ ራሱ አረንጓዴ በቀይ ማለት ነው። በወንት ከምላችሁ ላይ በጣም የሚጣፍጠው ቅድም ደግሞ የነገርኳችሁ ውሃዋ ከታች ኩልል ብላ የምትወርድባችሁ ያልኳችሁ ይታያችኋል። እንደዚህ ነው ማለት ነው። ከዚህም በላይ ውሃ ብትጨምሩ እያለደለዳችሁ ቁሌታችሁን እያራዘማችሁ ማለት ነው። ይህ ዘዴ በነገራችን ላይ ለስልስ ወጥ ብቻ አይደለም፣ ለብዙ አይነት ወጥ ይረዳችኋል። ቀይ ወጥም ሲሰሩ አልጫም ሲሰሩ የሚረዳችሁ ዘዴ ነው ማለት ነው። ስጋም ከጨምራችሁ በኋላ ስጋ ወጥ ከሆነ አንድ የጭምር ከምታሩት ውሃውን እያራዘማችሁ ከሄዳችሁ ማለት ነው ውሃው እየለደለደ የሚቀር ነገር መረቅ ሳይኖረው ማለት ነው። መረቁ ከሌሎች ግብአት ጋር ይዋሃድና ቆንጆ አይነት ይዘት ይኖረዋል ማለት ነው። አንዳንድ ጊዜ ቆንጆ ቃና ያለው ወጥ እንብላና ግን ደግሞ ዶሮ ወጥም እንኳን በተለይ ዶሮ ወጥ እኔ ብዙ ጊዜ ያጋጥሞኛ ቃል እንደዚህ ስታረጉት ከታች ሾር ትላለች ማለት ነው ውሃ። እሱ ነገር እንዳይከሰት ለማለት ያህል ነው። ስለዚህ በዚህ ዘዴ ተጠቀሙ ብዬ እላለሁ። እኔ እንደምታዩኝ እንግዲህ ሰላጣ በስልስ ወጤ እንደዚህ ያርኩኝ አጣጥማለሁ። በእውነት ነው የምላችሁ በጣም ነው የሚጣፍጠው። እናንተም ስሩ ሞክሩ ብሉ ነው የምላችሁ። አተርን ደግሞ ሁሌ በሽሮ መልክ ከሚሆን
እንደዚህ ከጎን ሰርተነው በሰላጣ መልክ ብናቀርበው ያባላል ማለት ነው። ስለዚህ ሳልሳችን ሽሮ የለውም። ስለዚህ ተፈላጊውን ያክል ደግሞ ፕሮቲን ከአተራችን እናገኛለን ማለት ነው። ምንም እንኳን ሽሮዬን ባንበላም ማለት ነው እዚህ ምሳ ላይ ወይም እዚህ ሳህን ላይ ባይኖርም ሽሮ ወጥ ባይሆንም ማለት ነው። በተረፈ ለዛሬ የነበረኝ የምግብ ስራ ይሄን ይመስል ነበር። አዲስ የሆናችሁ ቻናሌ ሰብስክራይብ ያደርጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቱን ደግሞ በመጫን ኦል የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ለእናንተ እንዲደርስ አድርጉ። የሰራሁትን የስልስ ወጥና የአተር ሰላጣ ከወዳችሁ ላይክ ማድረጋችሁን አትርሱ። በሌላ በቆንጆ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።